ታጣጣ አሪፍ አቡነ ዘዋኒስ ይባላል። አቡነ ዘዋኒስ ለ35 ዓመት ይሄን ቦታ ሲያገለግሉ ቆይተው አርፈዋል። በዚህ አንሳ ሲገለገሉባቸው የነበሩ ቅርሶች እነዚህ የምታዩቸው እነዚህ ይመስላሉ። ቅርሶችን በክርስቲያን አይሰወርም። እነዚህ ስናዎች ናቸው። እነዚህ ዳዊት ላይ የተለያዩ መጽሐፍ የሚይዙበት ማይደር ይባላሉ። ይችም ከነሐስ የተሰራች የጸበል መስጫቸው ኩስኩስት ትባላለች። ይህም ከኮሶ የተሰራ እንጨት አፍሮ አይገባን ላይ ይበላል የተያዘ ነው። እነዚህ መጽሐፎች የተለያዩ መጽሐፍ አቡ እነ ዳዊት ድርሳን የሚገኝ እና ከጊዜ በኋላ ከእንግዲህ በኋላ መጭም ትውልድ ይሆን ዘንድ ከመቆየቱ አንጻር ቀለሞች እየጠፉ ስለሆነ ለተንግዲህ ወይ ለመጣው ትውልድ ይሆን ዘንድ ተብሎ ወደ ልጅ ወደ አዲስ ብራና ተገልጧል። እነዚህ አርማዎች ማለት ነው። ይችም በዚያን ሰዓት ስልጣን የሌለበት ጊዜ አባቶች እንደ ላምባ ኩራዝ እንደ ኩራዝ የሚጠቀሙባት መቅረዝ ትባላለች። መቅረዝ ትባላለች። እነዚህ አድርገው የሆነ ክር ነገር ነው መሰለኝ ቤታችሎ እንደዚህ የሚጠቀሙበት በዚያን ሰዓት ማለት ነው። ይህችም ነሐስ መስቀል ናት። ይህ ጌታችን ኢየሱስ ክርስቶስ ስናስል ከእንባ በረድ የተቀረጸ ነው። እነዚህ ደግሞ ለማውቻነት እናቶች የሚጠቀሙባቸው ገበታ ናቸው። እነዚህ አትሮሊስ ይባላሉ። አባቶች ብለው መጽሐፋቸውን አስገድገው የሚያነቡበት እነዚህም የአልጋ እንጨቶች ናቸው። የሚታዋቸው ሰዎች የሚገዳሞች ናቸው። አምደ ጽዮን በአምደ ጽዮን ዘመነ መንግስት ነው። የዛን ሰዓት 13-14ኛው መቶ ክፍለ ዘመን ማለት ነው። እና እዚህ እየገቡ ለሱባኤ ለምንም ስለሚያሳልፉ የዛን ሰዓት የሚጠቀሙበት የነበረውን አበርክተው እንደወጡ ነው የሚነግሩኝ። ይህ የከብት ቆዳ ነው። ይህ ብዬ ቆዳ ነው። የአጋዘን ቆዳ ነው። እና እናቶች አባቶች በዚያን ሰዓት እንደ ቀሚስ እንደዚህ እንደኛ የሚጠቀሙበት ይህ በርኖስ ነው። አባቶች ለክብር ልብስ የሚለብሱት ይህ ጎራዴ ነው። ይህ ዘውድ ነው። እሱ እንኳ ከዚያን ሰዓት ሳይሆን በቅርብ ነው። ዶሮ እየወጣ እየበላባቸው እናቶች አባቶች አውግዘው እንዲሞት አድርገዋል። በውግዘት የሞተ ነው ስለሆነ